ከትልቅ ወደ ትንሽ ስንሄድ ኪንግደም መጀመሪያ ላይ እናገኘዋለን then phylum then class order family genus and species ወይም ከስፒሺስ ጀምረንም ወደ ላይ መሄድ እንችላለን species genus family order class phylum and kingdom ወደ ስንት ሰባት ናቸው እንግዲህ ሰባት የሚደርሱ ኦርደሮች ናቸው ያሉን የሰው ልጅ ለምሳሌ ስፒሺሱ ሳፒየንስ ነው ጂኒየሱ ሃውሞ ነው ፋሚሊው ሆማይድ order primate and class mammalia phylum chordata and kingdom animalia ስለዚህ እንደዚህ አድርገን መመደብ እንችላለን ማለት ነው ጋይስ ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ ይህ የሰባተኛ ክፍል ጀነራል ሳይንስ ዩኒት 5 living things and their diversity የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህ ዩኒት የመጀመሪያ ክፍል ይዤላችሁ ቀርብ ያለው ማለት ነው ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ ሰው እዚህ ጋር እንግዲህ እንደተለመደው ኦብጀክቲቭ አለን ወይም ለርኒንግ አውትካም እንላቸው ነገሮች እዚህ ጋር ተዘርዝረዋል ዜን ከዛ በተጨማሪ እዚህ ላይ ኮንተንት ኦፍ ዘ ዩኒት አለን ቤዚካሊ ሁለት ኮንተንቶች ናቸው ያሉ ግን በሁለቱ ውስጥ ሌሎች በርካታ ሰብ ኮንተንቶች አሉ መጀመሪያ ላይ living things ይለናል በliving things ውስጥ እንግዲህ characteristics of living thing አለ classification and scientific name of organisms የሚላለ hierarchy in the classification of organisms or kingdom to species የሚል አለ ማለት ነው ከኪንግደም ወደ species ወይም ከስፔሺስ ወደ ኪንግደም ያ ማለት ከሃየር ወደ ላወር ወይም ከላወር ወደ ሃየር ሄራርኪውን እንዴት አድርገን መስራት እንችላለን የሚል ሰብ ቶፒክ ነው ያለው ማለት ነው ሁለተኛው ሜን ቶፒክ ወይም ኮንተንት ደግሞ kingdom of life ነው kingdom of life or kingdoms of life kingdoms of life ላይ መጀመሪያ ላይ kingdom animal ያለ ቀጥሎ kingdom plantia then kingdom protista after that kingdom monera and finally kingdom fungia የሚል ነገር አለን ስለዚህ ወደ 5 የሚደርሱ ኪንግደሞች አሉን ማለት ነው በእነዚህ ቶፒኮች ዙሪያ ነው እንግዲህ አጠቃላይ በዚህ ዩኒት የምንማረው የምንወያየው ማለት ነው እጅግ በጣም ቀለል ያለ ኮንሰፕት ነው ሲሪየስ ናችሁ ይሄን ቪዲዮ የምትከታተሉ ከሆነ አሪፍ ነገር እንደምታገኙ ከወዲሁ ልነግራችሁ ወዳለው ማለት ነው በድጋሚ እስከ መጨረሻ ድረስ አብራችሁ ቆዩ መልካም ቆይታ ሰው መጀመሪያ ላይ እንግዲህ እንደተለመደው የምናገኘው ኢንትሮዳክሽን ነው ከኢንትሮዳክሽን በፊት እዚህ ጋር የተቀመጠልን ነገር አለ እንደምታዩት እዚህ ላይ ከኪንግደም ጀምሮ እስከ species ይሄ classification of an organism እንለዋለን እንግዲህ ኦርጋኒዝምን ክላሲፋይ ስናደርግ ወይም hierarchical arrangement of organism ነው አሁን ከኪንግደም ጀምሮ እስከ species የሰው ልጅ ነው እዚህ ላይ ለምሳሌ የሰው ልጅ species sapiens ነው genus homo ነው ፋሚሊው ሆሜዳ ኦርደሩ ደግሞ ፕሪሜትስ ክላሱ ማማሊያ ፋይለም ኮርዳታ እንዲሁም ኪንግደም አኒማሊያ ነው ወደ ስር እንድትል የምናየው ነው የሚሆነው so እንደ መግቢያ there are at least 5 million different kinds of living thing in the world assume እንግዲህ እውነት 5 ሚሊዮን ያክል living thingዎች አሉ ወይ ለማለት በጣም ከባድ ነው አስቡት 5 ሚሊዮን ማለት ላይክ ለምሳሌ እናንተ የምታውቁትን ጥቀሱ ለምሳሌ እኛ ሰዎች አለን የቤት እንስሳቶች አሉ ለምሳሌ በግ ሊሆን ይችላል ፍየል ድመት ዶሮ ሌሎች አዋፍ ዝርያዎች ውጭ ከቤት እንስሳዎች ሆነ ለምሳሌ ዱር እንስሳት እነዚህ ሁላ ተጠራቅመው even ትናንሽ ኢንሴክቶች ሁላ ሳይቀሩ ከዛ በተጨማሪ ኦርጋኒዝሞች የማይክሮ ኦርጋኒዝም ላቸው ነገሮች እነሱ ሁላ ተጨማምረው በአጠቃላይ ቢያንስ 5 ሚሊዮን ያክል different living things this world አለ እያለን ነው Thus organisms are classified according to similarity and difference okay እንግዲህ እነዚህን ክላሲፋይ የምናደርጋቸው በተመሳሳይ በሚያመሳስላቸው ነገርና በሚያለያያቸው ነገር መሰረት አድርገን ክላሲፋይ ልናደርግ እንችላለን ማለት ነው ተማሪዎች So the need for classifying living things is to identify them and to study their relationship their origin and development and to understand how life originated
እንግዲህ እነዚህን ክላሲፋይ እያደረጉ ማጥናቱ ያስፈለገበት ምክንያት ምንድነው? ስለ ኦርጋኒዝሞች ኢንዲቴል ለማወቅ ነው። ስለ ሪሌሽንሺፓቸው ወይም ስለ ዝምድናቸው መገኛቸውስ እንዴት ነው፣ እንዴት ተገኙ የሚለውን ነገር ለማወቅ፣ ከዛ በተጨማሪ ላይፍ እንዴት ነው ኦሪጂኔት ያደረገችው፣ ላይፍ እንዴት ነው የጀመረችው የሚለውን ነገርም ለማወቅ ነው። ቢኮዝ ላይፍ እንግዲህ አት ሰም ፖይንት ላይ ኤግዚስት አድርጋለች ወይም ጀምራለች። ኦኬ አሁን እንደምታዩት እናንተ ልትረዱት የምትችሉት ነገር ለምሳሌ ሂውማን ፖፑሌሽንን ይዩት። የዛሬ እናንተ በህይወት በነበራችሁበት ጊዜ፣ በህይወት ስላችሁ ከተወለዳችሁበት ጊዜ ጀምሮ ያለውን የህዝብ ብዛት ይዩት፣ ምን ያክል ቼንጅ እንዳለው። የዛሬ 10 ዓመት አካባቢ ምን ያክል እንደነበረ፣ ዛሬ ደግሞ ምን ያክል እንደነበረ። ለምሳሌ ከ10 ዓመት በፊት የኢትዮጵያ ፖፑሌሽን ኦልሞስት 70-80 ሚሊዮን ነበር የሚባለው፣ አሁን 120 ሚሊዮን። ያ ማለት በጣም እየጨመረ ነው። እየጨመረ ሄደ ማለት ከብዙ ዓመታት በፊት የሰው ልጅ ትንሽዬ ነበሩ ማለት ነው። ከዛ በፊት ደግሞ ኢቭን አንድ ሰው ብቻ ሊሆን ይችላል። ከዛ በፊት ደግሞ ምንም አይነት ሰው ላይኖር ይችላል። ሰው ከሃይማኖታዊ አንደምታ ውጭ ሆነን ሳይንሳዊ በሆነ መንገድ ላይፍ እንዴት ሆኖ ኤግዚስት አደረገ የሚለውን ነገር ለመመርመር ነው እዚህ ጋር ክላሲፊኬሽን የሚባለው ነገር እየመጣ ማለት ነው። ኦኬ ስለዚህ ያው ላይፍ ከሆነ ነገር ኦሪጂን እንዳደረገ ወይም እንደተነሳ ነው የሚያሳውቀው። ስለዚህ እሱ ምንድነው የሚለውን ነገርም ለማወቅ ይረዳ ዘንድ ነው ይለናል እንግዲህ ኢንትሮዳክሽን ፓርታችን ወይም መግቢያችን። So when we come to the first topic which is about living things እንግዲህ ህይወት ያላቸው ነገሮች ወይም living things ምን እንላቸዋለን? ኦርጋኒዝምስ እንላቸዋለን። ህይወት ያለው ነገር ማለት ነው ኦርጋኒዝም ስንል። So at the end of this section students will able to ብሎ እዚህ ጋር የተዘረዘሩ ኦብጀክቲቮች አሉን። እነሱን ኦብጀክቲቮች እንግዲህ ማየት ይጠበቅባቸዋል። ሁሌ እንደምናገረው ኦብጀክቲቭ ወደፊት ስለምትማሩት ነገር አቅጣጫ የሚጠቁም ነገር ነው። ማወቅ ያለባችሁን ነገር ነው እዚህ ላይ ያስቀመጠላችሁ ማለት ነው። So ለዚህ ቶፒክ ኢንትሮዳክሽን እንግዲህ if you observe your environment you realize that there are a million of different organisms living on the earth including animals, plants and microorganisms። እንግዲህ animals, plants and microorganisms በአንድ ላይ ሆነው 5 ሚሊዮን ያክል የተለያዩ ኦርጋኒዝሞች እንዳሉ ነው የሚነግረን። In this unit, you are going to learn about the characteristics of life, naming and how to classify those organisms into different groups. እንግዲህ በዚህ ቶፒክ ውስጥ ልንማማር ወይም በዚህ ዩኒት ማለት ነው አጠቃላይ የምንማረው ምንድነው? ስለ ላይፍ ካራክተሪስቲክስ ወይም ቢሄቪየር። ከዛ በተጨማሪ ኦርጋኒዝሞች እንዴት አድርገን ስያሜ እንሰጣለን፣ ኔሚንግ or simply nomenclature ማለት እንችላለን። nomenclature of organism or naming of organism. And how to classify these organisms into different groups. በተለያየ ግሩፕስ እንዴት አድርገን ክላሲፋይ ልናደርጋቸው እንችላለን የሚለውን ነገርም የምናይበት ሁኔታ ይፈጠራል ማለት ነው። ሰው መጀመሪያ ላይ እንግዲህ characteristics of living things እዚህ ላይ እንደተጠቀሰልን characteristics of living things simply life ማለት ነው ወይም ኦርጋኒዝም ማለት ነው። ህይወት ያለው ነገር ኦርጋኒዝም ነው። ከዛ በተጨማሪ ግን ከኦርጋኒዝም በተጨማሪ ምናልባት ፕላንቶች ከኦርጋኒዝም ውስጥ አይመደቡም። ስለዚህ most of the time ኦርጋኒዝም and plant ማለት እንችላለን ወይም ባጭሩ ላይፍ ማለት እንችላለን። Living thing belongs to any organism or life forms that possesses or show the characteristics of life or being alive. Okay, living thing belongs to any organism or a life። እንግዲህ living thing ኦርጋኒዝም ነው። ከየትኛውም ኦርጋኒዝም ሊመደብ የሚችል ብያቸዋለሁ። ኦርጋኒዝም ባጭሩ ህይወት ያለው ነገር ማለት ነው። sometimes ፕላንቶችን ከኦርጋኒዝም ላይ መድባቸው ይችላል። So a life form that possesses or show the characteristics of life or being alive. However, a living thing possesses a certain property that help define what life is. Life ምን እንደሆነ define የሚያደርግ ነው። All groups of living organisms share several key characteristics or function. ሁሉም ሊቪንግ ቲንጎች እንግዲህ የጋራ የሚባል ባህሪ ያላቸው፣ ሁሎችም ሼር የሚያደርጉት፣ ሁሎችም የሚጋሩት የራሳቸው የሆነ characteristics or function ይኖራቸዋል ማለት ነው። ለምሳሌ ያክል የሙቭመንት
respiration, sensitivity, growth, reproduction, and excretion. Almost the 7 characteristics of life ነው የሚለው 7 አካባቢ ናቸው። ምናልባት እዚህ የተጠቀሱት 1 2 3 4 5 6 አንዱ የለም። when viewed together the 7 characters serve us to define life 7 ናቸው እዚህ ጋር የሚለው በአጋጣሚ እዚህ የተጠቀሰው ስንት ነው? 1 2 3 4 5 6 ስለዚህ አንዱ ታች ይኖራል አብረን እናየዋለን ማለት ነው። እያንዳንዱን እንግዲህ ስናየው በሊቪንግ ኦርጋኒዝም ላይ ያለ እንግዲህ ኮመን ካራክተሪስቲክስ የመጀመሪያው ሞቭመንት ነው። ሞቭመንት ቀጥሎ ሪስፓይሬሽን ነው። ዜን ሴንሲቲቪቲ ነው። ዜን ግሮዝ፣ ሪፕሮዳክሽን፣ ኤክስክሬሽን፣ ኒውትሪሽን። ስለዚህ እዚህ ጋር ያልተጠቀሰ ማን ነው ማለት ነው? ከላይ ኒውትሪሽን ይመስለኛል። አይ ሆፕ ኒውትሪሽን የለም። ስለዚህ ኒውትሪሽን አብሮ ከኮመን ካራክተሪስቲክስ ውስጥ የሚመደብ ነገር ነው ማለት ነው። እንግዲህ ላይፍ ወይም ህይወት ያላቸው ነገሮች በጋራ የሚጋሩት ባህሪ ወይም ካራክተሪስቲክስ ናቸው እነዚህ ሰባቱ። የመጀመሪያው ሙቭመንት ስንል እንግዲህ ማንኛውም ሊቪንግ ኦርጋኒዝም ይንቀሳቀሳል። እንስሳቶች ወይም አኒማልስ ይንቀሳቀሳሉ ከቦታ ቦታ፣ ማይክሮ ኦርጋኒዝምስ ከቦታ ቦታ ይንቀሳቀሳሉ፣ ፕላንቶች ይንቀሳቀሳሉ። የፕላንቶች እንቅስቃሴ ምን አይነት ነው የሚለውንም እናያለን። what kind of movement on a plant ፕላንት ላይ ያለው እንቅስቃሴ ምን አይነት ነው? an action by an organism or part of the organism causes a change of position or place. Most single-celled creatures and animals move about as a whole. Look, አሁን እንግዲህ የሆነ አክሽን በአንድ ኦርጋኒዝም ላይ የሆነ አክሽን ሲካሄድ የፖዚሽን ቼንጅ ሊኖር ይችላል ወይም የቦታ ቅየራ ወይም ቼንጅ ማለት ነው። ይሄን ነው ሙቭመንት የምንለው። ሲንግል ሴልድ ኦርጋኒዝም ወይም ክሬቸር የምንላቸው ያ ማለት ሲንግል ሴልድ ከዚህ ቀደም ካስታወሳችሁ ዩኒሴሉላር ኦርጋኒዝም ማለት ነው፣ አንድ ሴል ያለው ኦርጋኒዝም። and animals move about as a whole እነዚህ እንግዲህ ሁሉም አካላቸው ከቦታ ቦታ ሊንቀሳቀስ ይችላል። ለምሳሌ take for example we human being እኛ ራሳችን ሰዎች ከቦታ ቦታ ስንንቀሳቀስ ሙሉ ሰውነታችን ነው የሚንቀሳቀሰው። fungi and plants may make a movement with a part of their body እንግዲህ ፕላንት እና ፈንጊዎችን ስናይ ደግሞ ሙሉ የሰውነት ክፍላቸው ወይም የአካል ክፍላቸው ልበላችሁ ላይንቀሳቀስ ይችላል። የተወሰነ ፓርት ነው የሚንቀሳቀስ። እንቅስቃሴውን ቨርቲካሊ ነው። ያ ቨርቲካል ሙቭመንት ምን እንለዋለን? ግሮዝ እንለዋለን። ለምሳሌ አሁን የሆነ ቡቃያ ነገር የእጽዋት አንድ ቡቃያ ወሰዱ። ቡቃያ ስል ለምሳሌ የበቀለ ነገር ማለት ነው። የስንዴ ቡቃያ ሊሆን ይችላል፣ የባቄላ ቡቃያ ወይም የሆነ ችግኝ ነገር ሊሆን ይችላል፣ ትንሽዬ የበቀለች ማለት ነው። ያችን ከ4 ከ5 ወር በኋላ ስተዋት ቨርቲካሊ ሙቭ አድርጋ ሰፍታ ምን ብላ ታገኛታላችሁ? ባጭሩ ግሮዝ ማለት ነው። ስለዚህ የፕላንት እና የፈንጌን እንቅስቃሴ ወይም ምን ስናይ ከግሮዝ ጋራ ነው ሪሌት የሚያደርገው ማለት ነው ጋይስ። ኔክስት ላይ የምናገኘው ደግሞ ሪስፓይሬሽን ነው። ሪስፓይሬሽን the chemical reaction that break down nutrient molecules in living cell to release energy for metabolism. Okay, respiration ስንል simply chemical reaction ነው። chemical reaction የሚካሄደው ማን ላይ ነው? ኒውትረንት ነው ወይም ኒውትረንት ሞለኪውል ላይ። ኒውትረንት ሞለኪውል ላይ chemical reaction የሚደረገው ለምንድን ነው ካል ኢነርጂ ጌን ለማድረግ ነው። እንግዲህ ከዚህ ቀደም ስለ ሴል ስንማማር ማይቶኮንድሪያ የሚባለው የሴል ክፍል ፓወር ሃውስ ኦፍ ዘ ሴል ነው ብለናል። ያ ማለት ኢነርጂ ፕሮዲዩስ የሚደረግበት የሴል ክፍል ነው ብለናል። ስለዚህ ሪስፓይሬሽን የሚካሄደው እዛ ላይ ነው። ያ ማለት ኒውትረንት ሞለኪውሉ ብሬክ ዳውን ይሆናል። ለምሳሌ ቴክ ፎር ኤግዛምፕል ኒውትረንት ስንል ግሉኮስ ሊሆን ይችላል። ግሉኮስን ብሬክ ዳውን በማድረግ ወደ ኢነርጂ ቼንጅ የማድረግ ኢነርጂ ደግሞ ምንድነው ብለናል ከዚህ ቀደም የናዴጅ ፋዴጅ ኤቲፒ ምናምን ስንል የነበረው። ስለዚህ ወደዛ ፎርም የመቀየር ስራ ነው ሪስፓይሬሽን የምንለው ማለት ነው። ስለዚህ በአጭሩ ኤቲፒ ፎርሜሽን ማለት ነው። ኢነርጂ ጌን አደረገ ወይም ሪሊዝ አደረገ ስንል ኤቲፒን የማግኘት ስራ ነው። ኦኬ፣ ስለዚህ ሪስፓይሬሽን እንላለን። ኔክስት ሴንሲቲቪቲ ነው። the ability to detect or sense stimuli
in the internal or external environment and to make appropriate response. ሴንሲቲቪቲ ደግሞ ለሆነ አክሽን ሪስፖንስ የመስጠት ኤቢሊቲ ነው ባጭሩ። ኦር የሆነን ኢንቫይሮንመንት ዲቴክት የማድረግ ሴንሲቲቭ እንለዋለን ወይም ሴንሲቲቪቲ እንለዋለን። Organism can respond to a diverse stimuli. For example, plant can grow towards the source of the light, climb on a fence and a wall, or response to touch. Even a tiny bacteria can move towards or away from a chemicals or light. አሁን ይህን ሪስፖንስ የምንለው ለምሳሌ ወይም ባጭሩ ሴንሲቲቪቲ ከሪስፖንስ ጋር ወይም ከምላሽ ጋር ይገናኛል ስንል ፕላንቶችን ለምሳሌ ቤት ውስጥ ብንተክላቸው ምን ሊሆኑ ይችላሉ? ወዴት ሊሄዱ እንደሚችሉ ምናልባት ከዚህ ቀደም ታውቁ ከሆነ የሆነን ፕላንት ቤት ውስጥ ብትተክሉት አንገቱን ልበላችሁ የሚያድግበትን ጫፉን ፓርት ወዴት ይቀልሰዋል ወይም ወዴት ያጥፈዋል? ፀሐይ ወዳለበት ሶርስ ይታጠፋል። ከለሩ ወደ ቢጫነት ሊቀየር ይችላል። ምክንያቱም የፀሐይ ብርሃን ካላገኘ አረንጓዴው ከለር ይቀየርና ወደ ቢጫማነት ይቀየራል። ግን የፀሐይ ብርሃን ለማግኘት ሲል ወደ ቤቱ በር ምን ይላል? ያጎነብሳል ማለት ነው። ወይም ወደዛ ጠመም ይላል ማለት ነው። ኦኬ። ወይም ውጭ ላይ ደግሞ በአጥር ላይ ለምሳሌ አንዳንድ ሀረጎችን አይታችሁ ከሆነ ሀረግ የሚባል አትክልት አለ። እሱ ያን እጽዋት ስታዩት በአጥር ላይ እየተንጠለጠለ ይሄዳል። ለምሳሌ ሀረግ ስንል ልክ ለምሳሌ ሀረግ ሬሳ የሚባል ነገር ካወቃችሁ ሌሎች አዞ ሀረግ የሚባል አለ። ከዛ በተጨማሪ የዱባ ተክል ራሱ ልክ አጥር ላጥር የሚንጠላጠል ነገር ነው። ሌሎች የተለያዩ አበባ ዝርያዎችም አሉ አጥር ላጥር የሚሄዱ ማለት ነው የሚንጠላጠሉ። እነሱ ምንድናቸው? ለፀሐይ የሆነ ሪስፖንስ እየሰጡ ነው ማለት ነው። ከዛ በተጨማሪ አኒማልስን ስናይ ደግሞ እንዴት ነው ሴንሲቲቭ የሚሆኑት? የተሻለ ኤንቫይሮንመንት ወዳለበት ይሄዳሉ። ለምሳሌ እኛ ሰዎች አሁን ለምሳሌ የተሻለ አክሰስ ወዳለበት ነው ሙቭ የምናደርገው። የተሻለ ያኗኗር ዘይቤ የሚከተል ማህበረሰብ ካለ ወደዛ እንሄዳለን። የተሻለ የምግብ እንትን ካለ በቃ ኑሮ ረከስ ወዳለበት ቦታ መሄድ እንፈልጋለን። ወይም ቴክኖሎጂ ወደ ተራቀቀ ሀገር መሄድ እንፈልጋለን። ያኮ ሴንሲቲቪቲ ነው ወይም ሪስፖንስ የመስጠት ነው። ሌሎች አኒማልሶችን ስትወስዱ ደግሞ ለምሳሌ የሆነ አንድ ኦክስ ወይም ካው ወይም ሺፕ ወይም ጋት ብትወስዱ ምግብ ወዳለበት ቦታ ይሄዳሉ። ጥሩ ለምለም ሳር ወዳለበት ቦታ ይሄዳሉ። ያ ምንድን ነው? ለኢንቫይሮንመንታቸው የሚሰጡት ሪስፖንስ ነው። ስለዚህ እሱ ምን እንለዋለን? ሴንሲቲቪቲ እንለዋለን ማለት ነው። ሴንሲቲቪቲ ሰው ሌላኛ ላይ የምናገኘው ደግሞ ግሮዝ ነው። ግሮዝ permanent increase in size and dry mass by an increasing in a cell number or cell size or both. አይታችኋል? permanent increase in size ነው። በሳይዝ permanently increase የማድረግ ሁኔታ ነው ግሮዝ የምንለው። or number of cellን increase የማድረግ ስራ ወይም number of cell sizeን increase የማድረግ ስራ። አሁን ሰውነታችን ውስጥ በትሪሊየን የሚቆጠሩ ሴሎች አሉ ብለናል ባለፈው። የነዚህ ሴሎች ቁጥር እየጨመረ መምጣት ከዛ በተጨማሪ ሳይዛቸው እየጨመረ መምጣት ለግሮዝ ለሚባለው የላይፍ ካራክተሪስቲክስ ወይም ባጭሩ ግሮዝ የሚባለው ላይፍ ካራክተሪስቲክስ እናገኝበታለን ማለት ነው። Non-living organisms grow by addition of new material to the outside surface. However, living organisms grow from within using food. አሁን ለሊቪንግ ኦርጋኒዝም ላቸው ሊያድጉ የሚችሉ ወይም ሳይዛቸው ሊጨምሩ የሚችሉ ኤክስተርናል ፓርታቸው ላይ የሆነ ነገር ሲጨምሩ ነው። ከዛ ውጭ አደጉ ልንል አንችልም። ነገር ግን ሊቪንግ ኦርጋኒዝምን ስናይ ከሚያገኙት ፉድ ነው ሳይዛቸውን የሚጨምሩት። ለምሳሌ እኛ ሰዎች ምግብ እንመገባለን። ልጅ እያለን የነበረን ሳይዝ እና ትላልቆቹ ነን የነበረን ሳይዝ አለ። ያን ሳይዝ ከየት ያገኘነው? እንዴት ነው ልናድግ የቻልን ካልን ያንን እንድናድግ ያደረገን ነገር ከምግብ ላይ ያገኘነው ኬሚካል ነው። ስለዚህ ከምግብ ላይ የምንወስደው እያንዳንዱ ኬሚካል ለሰውነታችን እድገት ወይም ሳይዝ መጨመር አስተዋጽኦ አድርጓል ማለት ነው። ይህን ነው ግሮዝ የምንለው። Then next, reproduction. All living organisms must have the ability to reproduce.
living organisms make more organisms like themselves. Whether the organism is a rabbit or a tree or a bacterium, life will create more life. ሪፕሮዳክሽን የምንለው ስነ ተዋልዶ ነው። ስነ ተዋልዶ ስንል ማንኛውም ሊቪንግ ኦርጋኒዝም ራሱን ይተካል። ራሱን ስለሚተካ ነው ፖፑሌሽን እንደምታዩት ኢንክሪዝ እያደረገ የመጣው ማለት ነው። ኢንክሪዝ እያደረገ መጣ ስንል ስፔሻሊ ሂውማን ፖፑሌሽን። የአኒማል ፖፑሌሽን ደሴም ነው ማለት ይቻላል። ደሴም ነው፣ እንደውም እያነሰ ነው። ለምን ካል አሲዩም እኛ ሰዎች እያደንም ሊሆን ይችላል ኦር እያረባንም ሊሆን ይችላል፣ የምንመገባቸው እኛ ነን። ነገር ግን እንደ ሰው ልጅ ነፃ ሆነው ማንም ሳይነካቸው የሚኖሩ ቢሆኑ ልክ እንደኛ ሰዎች እንስሳቶች የራሳቸው የሆነ መሬት ኖሯቸው የራሴ ግዛት ነው ብለው መኖር የሚችሉ ቢሆኑ አስቡት፣ ከሰው ልጅ በላይ ዓለምን የሚሞሏት እነሱ ነበሩ። ለምን ካላችሁ የሰው ልጆች በሪፕሮዳክሽን ጊዜ ምን አለ? ሊሚቴሽን አለ ስንል ለምሳሌ በየስንት ጊዜው አፈራርቀው መውለድ እንዳለባቸው ያውቃሉ። ምን ያክል ልጅ ወልደው ማቆም እንዳለባቸው ያውቃሉ። ከዛ በተጨማሪ ዲፈረንት ኮንትራሴፕቲቭ ሜተድ ወይም የወሊድ መቆጣጠሪያን ስለሚጠቀሙ የሰው ልጅ እንትኑ ገደብ አለው። ነገር ግን እንስሳቶችን አይታችሁ ከሆነ ገደብ የሚባል ነገር የላቸውም። ስለዚህ በየጊዜው ምን ማለት ነው? ሪፕሮዲዩስ መደረግ ነው ማለት ነው። ስለዚህ እሱን ነገር ነው ሪፕሮዳክሽን የምንለው ባጭሩ፣ ወይም ስነ ተዋልዶ የምንለው። ያ ማለት ባክቴሪያም ሊሆን ይችላል ኦር ሲንግል ትሪ ሊሆን ይችላል ራቢት፣ ያ ማለት አኒማልስ ራሱን ይተካል። ስለዚህ ራሱን የመተካት ስራ ሪፕሮዳክሽን ይባላል። ሪፕሮዳክሽን is the process of making the next generation and maybe a sexual or anasexual process። እንግዲህ ሴክሹዋሊ በሆነ ሊሆን ይችላል ወይም አናሴክሹዋል በሆነ ወይ ሊሆን ይችላል። እንግዲህ አንድ ኦርጋኒዝም ራሱን የሚተካው ሴክሹዋሊ ስንል ሁለት አይነት ጾታ አለ፣ ሴት ወንድ አለ። ስለዚህ ግማሹ የዘር ክፍል ከሴቷ ይመጣል፣ ግማሹ የዘር ክፍል ደግሞ ከወንዷ ይመጣና ሁለቱ ሜት ያደርጉና ፈርቲላይዜሽን ወይም ጋሜት ተፈጥሮ ምን ይሆናል? የሚቀጥለውን ጄኔሬሽን መፍጠር ይችላል ማለት ነው። አሴክሹዋል ስንል ግን ምንም ሴት ወንድ የሚባል ጾታ ላይ ያስፈልገው ይችላል። ለምሳሌ አሁን አንዳንድ እጽዋቶችን መውሰድ ትችላላችሁ። በግንዳቸው የሚራቡ አሉ። ለምሳሌ አገዳን ብትወስዱ በግንዱ ይራባል። አገዳ በግንዱ ይራባል። አንድ ሲንግል ፒስ ኦፍ ሱገር ኬን ለምሳሌ መሬት ጋር ብትቀብሩት፣ ኦኬ፣ ለምሳሌ አገዳን ቁራጭ ብትቀብሩት ወደ 5-6 እግር ሆኖ ሊወጣ ይችላል። ከዛ እየሰፋ በግንዱ እየተራባ ይሄዳል ማለት ነው። እሱ አሴክሹዋል። ሙዝንም በተመሳሳይ መውሰድ ትችላላችሁ። ሙዝ ለምሳሌ አንድ ሙዝ ተከላችሁ አይደለም? አንዱ ሙዝ ሲያፈራ ከማፍራቱ በፊት እስሩ ላይ ሌሎች 4-5 ሙዞችን ተክቶ ነው የሚያልፈው። ስለዚህ እሱ አሴክሹዋል በሆነ ወይ ነው የሚራባው ማለት ነው። ሌላኛው ደግሞ ኤክስክሬሽን ነው። The removal from organisms of toxic material, the waste product of metabolism, chemical reaction in the cell including respiration, and substances in excess of the requirement. Example, the process of respiration produce waste product, the carbon dioxide, which can be harmful in the excess and must be removed ይለናል። ኤክስክሬሽን የምንለው ባጭሩ ቆሻሻን የማስወገድ ስራ ማለት ነው። ለምሳሌ እኛ ሰዎች ቆሻሻን እናስወግዳለን በአንድም በሌላም መልኩ። አንደኛ ለምሳሌ ዌስት ፕሮዳክትን በዩሪን ሊሆን ይችላል or ዌስት በምንለው በሰገራ ፎርም ሊሆን ይችላል ወይም በሽንት አማካኝነት ሰውነታችን ላይ የማያገለግልን ማቴሪያል ሪሙቭ የማድረግ ስራ ነው። ከዛ በተጨማሪ ደግሞ በስርዓተ ትንፈሳ ጊዜ ሪስፓይሬሽን ይለናል እዚህ ጋር ስርዓተ ትንፈሳ ላይ በዛ ጊዜ ካርቦን ዳይኦክሳይድ ሰውነታችን ውስጥ ምንም አይነት ስራ ስለሌለው ሪሙቭ ይደረጋል። ኢንስቴድ ኦክሲጅን ይገባል ማለት ነው። ከዛ ሲቃጠል ይወጣል። እሱን ነው ኤክስክሬሽን የምንለው ማለት ነው። ኤንድ ፋይናሊ የምናገኘው የመጨረሻው ላይፍ ካራክተሪስቲክ ኒውትሪሽን ነው። ኒውትሪሽን the taking in of material for energy, growth and development. Plant requires light, carbon dioxide, water and iron. Animal need organic compound, iron and usually need water ይለናል። እንግዲህ ኒውትሪሽን የምንለው ለሰውነታችን ወይም ለአንድ ሊቪንግ ኦርጋኒዝም የሚያስፈልግ ነገር ወደ ውስጥ የሚገባበት ወይ ነው። ለምሳሌ እኛ ሰዎች ምን ያስፈልገናል? ኦርጋኒክ ኮምፓውንዶች ያስፈልጉናል፣ አዮኖች ያስፈልጉናል፣ ኢቭን ዋተር ያስፈልገናል። ስለዚህ እሱ ኒውትሪሽን እንለዋለን። ፕላንቶችን ስንወስድ ደግሞ ሰንላይት ያስፈልጋቸዋል። ቢካውዝ ፕላንት ማለት
የራሱን የሆነ ምግብ ማዘጋጀት የሚችል ነው ማለት ነው። ምግቡን ለማዘጋጀት ደግሞ ላይት ያስፈልገዋል፣ ስፔሻሊ ሰንላይት፣ ካርቦን ዳይኦክሳይድ ያስፈልገዋል፣ ዋተር እና አዮኖች ያስፈልጉታል ማለት ነው። ይህንን ኒውትሪሽን እንለዋለን። ጋይስ እንግዲህ the 7 life characteristics የምንላቸው እነዚህ ናቸው። I hope it's clear ግልጽ እንደሆነ ተስፋ አድርጋለሁ። ያልገባችሁ ነገር ሲኖር ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝ ይሆናል። ምን መደረግ እንዳለበት ምን መስተካከል እንዳለበትም እስር ላይ የገባችሁ እየጻፋችሁ ይሄ እንደዚህ ነው ብላችሁ ብትነግሩኝ የተሻለ ነገር ይዤ ቀርብ እችላለሁ ማለት ነው። ሰው ይሄን በዚህን ጨርስና ወደ ቀጣይ ቶፒካችን እናልፋለን። ቀጣይ classification and scientific name of organism ነው። classification in scientific name. Scientists have found and described approximately 1.75 million species. Moreover, new species are being discovered every day. ተመልከቱ ተማሪዎች፣ አሁን እዚህ ላይ ምን አለ መሰላችሁ? ሳይንቲስቶች ያ ማለት ስለ ክላሲፊኬሽን ወይም የሚያጠኑ ሳይንቲስቶች ምን ብለው ነው ዲስክራይብ ያደረጉት ወይም ምን ብለው ነው የገለጹት? ቢያንስ 1.75 ሚሊዮን አካባቢ ስፔሺስ ወይም ዝርያዎች እንዳሉ ነው የሚናገሩት ማለት ነው። ከዛ በተጨማሪ በየቀኑ አዳዲስ ስፔሺሶችን ዲስከቨር እያደረጉ እንደሆነ ነው የሚናገሩት ማለት ነው። With such a diversity of life on the earth, how does one go about to make sense of it all ይለናል። On a way to make sense of it is by classification. መልሳችን እንግዲህ በክላሲፊኬሽን ነው። So classification ማለት ነው። Classification is an important step to understand the present diversity and past evolutionary history of life on the earth. Classification እንግዲህ አሁን ላይ ያለውን ዳይቨርሲፋይ የሆነ ሊቪንግ ኦርጋኒዝም ለማወቅ ከዛ በተጨማሪ ደግሞ ስላለፈው ታሪክ ላይፍ እንዴት ኢቮልቭ እንዳደረገች ወይም ኦሪጂኔት እንዳደረገች የሚያወራልን ነው። ወይም እሱን አንደርስታንድ ለማድረግ የሚጠቅመን ነው ክላሲፊኬሽን ስንል። It helps make sense of the overwhelming diversity of living things ይለናል። ስለዚህ ክላሲፊኬሽን እጅግ በጣም ኢምፖርታንት የሚባል ተርም ነው ማለት ነው እዚህ ጋር። So what is classification? Classification ምንድን ነው? Classification is assorting or grouping things together on the basis of common feature, defined characteristics or criteria. Look, classification የምንለው እንግዲህ ነገሮችን ግሩፕ የማድረግ ወይም በቡድን የማስቀመጥ በቡድን ስናስቀምጥ ምናቸውን መሰረት አድርገን ሊሆን ይችላል። ኮመን የሆነ ፊቸራቸውን ወይም ኮመን የሆነ ካራክተሪስቲክሳቸውን ወይም ኮመን የሆነ ክራይቴሪያ ሊኖር ይገባል ማለት ነው። ለምሳሌ አሁን አኒማልስ ብለን በአንድ ግሩፕ ስንመደባቸው ለምን በአንድ ግሩፕ መደብናቸው? ለምሳሌ ላይኦን፣ ታይገር፣ ካው፣ ሺፕ፣ ጎት ብለን አኒማልስ ናቸው ብለን በአኒማልስ ውስጥ ወይም በአኒማልስ ግሩፕ ውስጥ ስንመድባቸው ለምን የሚል ጥያቄ ሊያስነሳ ይችላል። ለምንድነው ካል ኮመን የሆነ ካራክተሪስቲክስ ስላላቸው ነው። አኒማልሶች የጋራ የሚባል ካራክተሪስቲክስ ወይም ክራይቴሪያ ወይም ፊቸር ስላላቸው ነው ማለት ነው። ስለዚህ ተመሳሳይ ፊቸር ካራክተሪስቲክስ ወይም ክራይቴሪያ በመጠቀም ሶርቲንግ ማድረግ ወይም ግሩፒንግ ማድረግ ክላሲፊኬሽን እንለዋለን። The science of classification is called taxonomy. ስለ ክላሲፊኬሽን ወይም ስለ ስርዓተ ምደባ የሚያወራ የሳይንስ ክፍል ደግሞ ታክሶኖሚ እንለዋለን። ታክሶኖሚ Classification is usually a hierarchical process. One begins with a general and broad difference, and then one systematically introduces more and more detailed and specific criteria. ስለዚህ ክላሲፋይ ስናደርግ እንግዲህ በሁለት ፎርም ሊሆን ይችላል። from the lower group to the higher group ወይም ከትንሿ ነገር ተነስተን ወደ ላይ ወይም ከላይኛው ተነስተን ወደ ታች ክላሲፋይ ልናደርገው እንችላለን። በተለያየ መንገድ ክላሲፊኬሽን ልንጠቀምበት እንችላለን ማለት ነው። Why we classify? ክላሲፋይ ማድረግ ስለምን አስፈለገ? ነገሮችን በቡድን ማስቀመጡ ጥቅሙ ምኑ ላይ ነው?
Biologists or taxonomists classify living things because of those things እዚህ ጋር ምክንያታቸው ተጠቅሷል። እንግዲህ ታክሶኖሚስት የምንላቸው ስለ ታክሶኖሚ ወይም ስለ ክላሲፊኬሽን የሚያጠኑ የባዮሎጂ ክፍል ነው ወይም የባዮሎጂስቶች ናቸው ወይም ሳይንቲስቶች ናቸው። ስለዚህ ምክንያታቸው ምንድነው ክላሲፋይ ለማድረግ? የመጀመሪያው to identify those most at risk of extinction and to understand common ancestor የመጀመሪያው እንግዲህ ሊጠፉ የተቃረቡ ኦርጋኒዝሞች አሉ። ስለዚህ እነሱን አይደንቲፋይ ለማድረግ ከዛ በተጨማሪ ኮመን አንሲስተር የሚባለው ለምሳሌ የጋራ ቅድመያትን በለው እሱን ለማወቅ ወይም አንደርስታንድ ለማድረግ ስለሚጠቅም ነው። Next reason because of it helps scientists to sort organisms in order and to make easy for study ባጭሩ ኦርጋኒዝሞችን ለማጥናት ሳይንቲስቶች ኦርጋኒዝሞችን በሚያጠኑበት ጊዜ ኢዚ እንዲሆንላቸው ወይም ቀላል እንዲሆንላቸው ለማድረግ ነው። Finally, to help them to identify new organisms by finding out which group they fit. አሁን ላይ እንደጠቀስኩላችሁ አዳዲስ ኦርጋኒዝሞችን ዲስከቨር እያደረጉ እንደሆነ አይተናል። ስለዚህ እነዚህን አዳዲስ ኦርጋኒዝሞች የትኛው ግሩፕ ላይ መመደብ እንዳለባቸው እና ለየትኛው ግሩፕ ፊት እንደሚያደርጉ አይደንቲፋይ ለማድረግ ይጠቅማቸዋል ማለት ነው ክላሲፋይ ማድረጋቸው። ስለዚህ በእነዚህ ሶስት ምክንያቶች ታክሶኖሚስቶች ሊቪንግ ኦርጋኒዝምን ክላሲፋይ ያደርጋሉ ማለት ነው። ስለዚህ those are the reason why taxonomists classify living organism in different groups. Taxonomy has two branches: the naming of organism or nomenclature and placing of organism into groups or systematic, which is done on the basis of their similarity and difference. There are two ways of classifying organisms. These are artificial and natural. ስለዚህ እዚህ ጋር ታክሶኖሚ ሁለት ብራንቾች አሉ። የመጀመሪያው ኔሚንግ ነው፣ ሁለተኛው ፕሌሲንግ ነው። ኔሚንግ ስንል ኖሜንክሌቸር ይባላል፣ ሌላ ስያሜው ስም መስጠት ማለት ነው። ለአንድ ኦርጋኒዝም ስም መስጠት ነው። ባክቴሪያ ስንል ለምሳሌ ባክቴሪያ የሚባል ስም ስለተጻፈበት አይደለም። አንድን እንስሳ ለምሳሌ በግ ነው ስንል፣ ጎት ነው ስንል፣ ካው ነው ስንል፣ ሆርስ ነው ስንል፣ ዳንኪ ነው ስንል ወይም ላየን፣ ታይገር፣ ፎክስ ስንል ፎክስ፣ ላየን፣ ታይገር ተጽፎበት አይደለም። ስያሜ የሰጠን እኛ ሰዎች ነን። ራሳችን ለእያንዳንዱ እንስሳ ስያሜ የሰጠን እኛ ነን። ኦኬ፣ እዚህ ምድር ላይ ላለው ክሬቸር በሙሉ ስያሜ የሰጠ የሰው ልጅ ነው። በቃ ለከተማዎች ቦታ ስያሜ የሰጠ የሰው ልጅ ነው። ለተራራዎች ስያሜ የሰጠ የሰው ልጅ ነው። ለተለያዩ ክሬቸሮች ስያሜ የሰጠ የሰው ልጅ ነው። ሶ የመጀመሪያው ታክሶኖሚ ብራንች ኔሚንግ ነው ወይም ኖሜንክሌቸር ስያሜ የሚሰጥ የታክሶኖሚ ክፍል። ሁለተኛው ፕሌሲንግ ነው። ፕሌሲንግ ማለት የኦርጋኒዝም የት አካባቢ ይገኛል? የብስ ላይ ነው የሚገኘው? ውሃማ ቦታ ላይ ነው የሚገኘው? ኦር የት ነው የሚለውን ክላሲፋይ የሚያደርግ ማለት ነው ባጭሩ። ስለዚህ ሁለት አይነት መንገዶች አሉን ክላሲፋይ የምናደርግበት artificial and natural method. The artificial classification based on one or a few classified observed characteristics and usually designed for practical purpose with an emphasis on the convenience and simplicity. convenience and simplicity. ስለዚህ አርቲፊሻል የምንለው ምንድነው? few easy observed characteristicsን በመጠቀም ነው። Okay, for example, you could put all the animals that fly in the same group. መብረር የሚችሉ አኒማልሶችን በአንድ ግሩፕ መመደብ እንችላለን። ለምሳሌ this group would then include birds, bats and many insects. You could put all animals that live in water and have a streamlined fish like body in the same group.
ስለዚህ አሁን ውሃ ውስጥ የሚኖሩትን ደግሞ በአንድ መመደብ እንችላለን። የሚበሩትን በአንድ መመደብ እንችላለን። ጫካ ውስጥ ወይም in the forest የሚኖሩትን በአንድ መመደብ እንችላለን ማለት ነው። So are based on they are burial grouping and have a little meaning ይለናል። እዚህ ጋር burial የምንላቸው ለምሳሌ ፊሽ ሁል ምናምን እንላቸው ነው። ፊሽ ለምሳሌ አሳ ወይም አሳ ነባሪ ወይም ሻርክ የምንለው እነዚህ ነገሮች በውሃ ውስጥ የሚኖሩ ብለን መመደብ እንችላለን ማለት ነው። ናቹራል ስንልስ ናቹራል ኦር ባዮሎጂካል ክላሲፊኬሽን ስንልስ እሱ ደግሞ symmetries to use a naturally shaped between organisms it consider more evidence than artificial classification including internal as well as external feature ተመልከቱ አሁን እዚህ ጋር በአርቲፊሻል እና በናቹራል ፎርም ክላሲፋይ ስናደርግ አርቲፊሻል የምንለው ሁኔታቸውን በማየት እንዲሁ ዝም ብለን ምንም አይነት ምርምር ሳናካሂድ መብረር የሚችሉት ግሩፕ ውስጥ መመደብ በባህር ውስጥ የሚኖሩትን በባህር መኖራቸውን ብቻ በመገንዘብ በባህር የሚኖሩ ብለን መመደብ በጫካ የሚኖሩትን በጫካ እንደዛ አድርገን የምንመድብ ከሆነ አርቲፊሻል ወይ ነው። ናቹራል ወይም ባዮሎጂካል ስንል ግን ሌላ ባዮሎጂካል የሆነ ኢንተርናል እና ኤክስተርናል ፊቸራቸውን በማየት ነው ክላሲፋይ የምናደርገው። ለምሳሌ እኮ በራሪ ስንል ለምሳሌ ባት አለ፣ በርድ ምናምን አለ። ባት ለምሳሌ የሌሊት ወፍ ነች፣ አጥቢ ነች። ስለዚህ ባትን ከምን ልንመደባት እንችላለን? ባዮሎጂካሊ ስንመጣ በአጥቢዎች ውስጥ ትመደባለች ማለት ነው። አይታችኋል? ሌላ ኢንተርናል እና ኤክስተርናል ፊቸሯን በማየት ስለዚህ በዛው የምንመድብበት ነው። It is a scientific method of classification that groups organisms that share a common feature እንግዲህ የጋራ ፊቸር የሚጋሩትን መጋራታቸውን መሰረት አድርገን ነው ክላሲፋይ የምናደርጋቸው። This classification is not random but rather it describes evolutionary relationship እንግዲህ ከቅድመ አመጣጣቸው ወይም እንዴት ኢቮልቭ እንዳደረጉ ወይም እንዴት ኦሪጂን እንዳደረጉ እሱንም መሰረት በማድረግ ክላሲፋይ የምናደርግበት ሜተድ ነው እንግዲህ ናቹራል ወይም ባዮሎጂካል ስንል። As a consequence, it's always necessarily hierarchical, where the important feature inherited from a common ancestor determines the group in which the organisms are placed ይለናል። ስለዚህ ናቹራሊ ወይም ባዮሎጂካሊ ስንል ባዮሎጂካል ተርም ነው ወይም the internal part of the organism ወይም external ፓርታቸውን በመመርመር ነው ክላሲፋይ ልናደርጋቸው የምንችለው ማለት ነው። ለምሳሌ human and horse both feed their young on milk, okay, which is characteristics inherited from a common ancestor. This similarity places them under the same class mammalia even though their habitats are completely different. ለምሳሌ ሰዎችንና ሆልስ የምንለውን ነገር ለምሳሌ ሆል የምንለው አሳ ነባሪ የምንለው ነው እና ሰዎች አሉ። እንግዲህ የሚያድጉት እንዴት ነው? የእናት ጡት በመጥባት ነው ይለናል። የእናት ጡት በመጥባት ያድጋሉ ሰዎችም አሳ ነባሪዎችም። ስለዚህ ኮመን የሆነ ካራክተሪስቲክስ አላቸው ማለት ነው። ሁሎችም ምንድናቸው? አጥቢ ናቸው ማለት ነው። ነገር ግን የሚኖሩበትን ኤንቫይሮንመንት ስናይ ሰዎች የብስ ላይ ይኖራሉ። ሆልስ ወይም ሻርክ የሚባሉት ደግሞ ምን ላይ ይኖራሉ? ውሃ ውስጥ ይኖራሉ ማለት ነው። ስለዚህ የምናቸው ነው? ዲፍረንሳቸው ነው ማለት ነው። በዚህ ወይ ነው ክላሲፋይ የምናደርገው ማለት ነው ባጭሩ። Each organism is grouped into one of 5 large groups of kingdoms, which are subdivided into a smaller group called the phyla or singular form the phylum, and their smaller and smaller group with other name ይላል። ስለዚህ 5 ላርጅ ግሩፕ አለን። እንግዲህ ግሩፕ እያደረግን ነው፣ ክላሲፋይ እያደረግን ነው። 5 ኪንግደሞች አሉን። ከኪንግደም ስር ደግሞ እያንዳንዱ ኪንግደም ፋይለም አለው። ከፋይለም ስር ደግሞ ሌላ ሰብ ግሩፕ አለው እያለ እስከ ስፒሺስ ድረስ ይወርዳል ማለት ነው። አሁን ክላሲፋይንግ ስንል እሱን ነው። ስለዚህ ሳይንሳዊ በሆነ መልኩ ወይም ናቹራል ወይም ባዮሎጂካል በሆነ ፎርም ክላሲፋይ ስናደርግ እነዚህን 5
ላርጅ ግሩፖችን መሰረት አድርጎ ነው። በ5ቱ ላርጅ ግሩፖች ውስጥ ደግሞ ሌላ ፋይለም የሚባል ግሩፕ አለ። ከዛ ወደ ታች እየወረደ ይመጣል ማለት ነው። So the smallest natural group of organism is the species. ትንሹ ግሩፕ ወይም ክላሲፋይ ስናደርግ የምናገኘው ስፒሺስ ወይም ዝርያ ማለት ነው። A species can be defined as a group of organisms that can reproduce that can be reproduced to produce a fertile offspring. እንግዲህ ስፒሺስ ስንል አንድ አይነት ዝርያ ማለት ነው። ዝርያ ስንል ተዳቅለው ኦፍስፕሪንግ ሊያገኙ ወይም ሌላ ጄኔሬሽን ሊተኩ የሚችሉ ከሆነ ነው ስፒሺስ የምንለው። ላይክ ለምሳሌ እኛ ሰዎች ስፒሺሳችን ሳፒየንስ ይባላል። ለምንድነው ሳፒየንስ የተባልነው? አሁን ለምሳሌ ሰዎችን ይዋቸው የተለያየን እኮ ነን። የተለያየን በከለር ሊሆን ይችላል። ለምሳሌ በፌስ ከለራችን ወይም በቅርጻችን ሊለያይ ይችላል። አሁን ለምሳሌ የአፍሪካውያን እና አውሮፓውያን ይዋቸው ከለራቸው እነሱ ዋይት ናቸው፣ እኛ ብላክ ነን። ሌላ የሚያለያይ ፊቸር አለን፣ የፀጉር ስታይላችን ምናምን ሁላ። ግን ተመሳሳይ ስፒሺስ ውስጥ የተመደብነው ለምንድን ነው ካልን እርስ በርሳችን ተዳቅለን ኦፍስፕሪንግ ፕሮዲዩስ ማድረግ ስለምንችል መዋለድ ስለምንችል ማለት ነው። ነገር ግን ሁለት የተለያዩ ኦርጋኒዝሞች እርስ በርሳቸው ሲዳቀሉ ሌላ ኦፍስፕሪንግ መፍጠር ካልቻሉ they are grouped in different species ከተለያየ ስፒሺስ ውስጥ ይመደባሉ ማለት ነው። ኦኬ ከተለያየ ስፒሺስ ይመደባሉ። ነገር ግን እዚህ ላይ አንድ ነገር መያዝ ያለባችሁ አንዳንድ ስፒሺሶች አንድ ስፒሺስ ከሌላ ስፒሺስ ጋር ተዳቅሎ አዲስ ኦፍስፕሪንግ ፕሮዲዩስ ሊያደርግ ይችላል። አዲስ ኦፍስፕሪንግ ለምሳሌ አንድ ነገር ልንገራችሁ። አህያን ውሰዱ። አህያ ከፈረስ ጋራ ምን ይላል? ይዳቀልና ሌላ አዲስ ኦፍስፕሪንግ አህያም ያልሆነ ፈረስም ያልሆነ ሌላ ኦፍስፕሪንግ ይፈጠራል። በቅሎ የሚባል ማለት ነው። ስለዚህ በቅሎ እንዴት ነው የሚገኘው ካላችሁ በቅሎ የአህያና የፈረስ ልጅ ነው። በቅሎ የበቅሎ ልጅ ሊሆን አይችልም። በቅሎ አንፈርታይል ነው፣ መራባት አይችልም። በቅሎና በቅሎ ግንኙነት አድርጎ በቅሎን መፍጠር አይችልም። ለምንድነው ካላችሁ ይሄ ተረግማ ነው ምናምን የምትሉትን የሃይማኖታዊ ነገሩን ወይም ይሄ ምንድነው የሚባለው ባህላዊ ነገሩን እንበለው ከዛ ውጭ ውጡ። ከዛ ለምሳሌ በቅሎ እንደዚህ ተረግማ መውለድ አልቻለችም ምን እየተባልን አድገናል ሁላችንም። ስለዚህ እሱ አይደለም ሌላ ነው። ከአህያው የሚገኝ ነምበር ኦፍ ክሮሞዞም አለ፣ ከፈረሱ የሚገኝ ነምበር ኦፍ ክሮሞዞም አለ። ምናልባት በዚህ ግሬድ ሌቭል ስለ ክሮሞዞም ማውራቱ አስፈላጊ ላይሆን ይችላል፣ ግን ላይ ክላስ ትማሩታላችሁ። ለምን መካን ሆነ፣ ለምን ኦፍስፕሪንግ ፕሮዲዩስ ማድረግ አልቻለም የሚለውን እና ከዚህም ከርስ የሚወጣው ስለሆነ ነው። ስለዚህ ባጭሩ አንዳንድ ስፒሺሶች ከሌላ ስፒሺስ ጋራ ሜት አድርገው አዲስ ኦፍስፕሪንግ ክሬት የሚያደርጉበት ሁኔታ አለ። ያ ስፔሻል ኬዝ ነው። ነገር ግን ስፒሺስ ምንለው እንዳጠቃላይ ኦርጋኒዝሞች እርስ በርሳቸው ተዳቅለው ምን ሊሉ የሚችሉ ፕሮዲዩስ ሊያደርጉ የሚችሉ ምናልባትም አህያና ፈረስ በአንድ ስፒሺስ ውስጥ ተመድበው ሊሆን ይችላል። I am not quite sure about that። በዛ እርግጠኛ አይደለሁም፣ ግን መረጃውን አይቼ የምነግራችሁ ነው የሚሆነው። ግን አህያ ራሱን የቻለ ሌላ ስፒሺስ ነው። ፈረስ ደግሞ ሌላ ስፒሺስ ነው። በቅሎ ደግሞ ሌላ የታችኋል። ስለዚህ ብዙ የሚመሳሰሉ ነገሮች ባንድ ይመደባሉ። ለምሳሌ ድመትን ብትወስዱ ታይገር ወይም ሌኦፓርድ የሚባለው ያ ማለት ነብርን ብትወስዱ ኦር ላየንን ብትወስዱ በተመሳሳይ ውስጥ ነው የሚመደቡ። በካቲያ ማለት በድመት ዝርያ ውስጥ ይመደባሉ። እሱን እንግዲህ ወደታች ዲቴል ካለ እናያለን። ሳይንቲፊክ ኔሚንግ ኦፍ ኦርጋኒዝም ዘ ባይኖሚያል ሲስተም። ባይኖሚያል እንግዲህ ኔም የምንሰጥበት ወይ ነው። Organisms were first classified by the Swedish naturalist called Carl Linnaeus in a way that allows the subdivision of living organisms into smaller and more specialized groups. He designed the systematic
I mean the scientific system of naming organism is called binomial nomenclature። እንግዲህ ስም የሰጠበት መንገድ ነው binomial nomenclature የምንለው። የመጀመሪያው እንግዲህ ስያሜ ክላሲፋይ ሊያደርግ የቻለ ሰው የስዊድን ሰው ነው ወይም ስዊዲሽ ናቹራሊስት ነው። ምን እንለዋለን? ስሙን ካርል ሊዮኔስ ይባላል። ሊዮኔስ እንለዋለን። ከ1707 እስከ 1778 የኖረ ሰው ነው ማለት ነው። ስለዚህ ባይኖሚያል ኖሜንክሌቸርን ለመጀመሪያ ጊዜ የሰራ ሰው ነው ማለት ነው። The binomial system of naming species is an internationally agreed system in which one scientific name of an organism is named up of the two parts shown their genus and species። አሁን እንግዲህ የአንድ ኦርጋኒዝም ስም ስንሰጥ ሳይንቲፊክ ኔም ስንሰጥ ሁለት ፓርቶች አሉ። ባይኖሚያል ስንል ባይ ማለት ቱ ማለት ነው። ሁለት ስሞችን ይዟል በአንድ ላይ። የመጀመሪያው ስፒሺየስ ነው፣ ሁለተኛው ጂኒየስ ነው። ቀድሞ የሚገኝ ጂኒየስ ነው፣ ከዛ ስፔሺየስ። ባይኖሚያል ኔም means two name ማለት ነው። The first name gives the genus and the second name gives the species. Carl Linnaeus name organisms in the Latin using the binomial system። እንግዲህ ስምም የተሰጠው ላቲን ተርምን በመጠቀም ነው። በላቲን ቋንቋ ነው ስያሜ የሰጠው። The scientific name or binomial naming system should follow the following rules። ያቸው እዚህ ጋር አራት የሚደርሱ ሩሎች አሉ። የመጀመሪያው should contain two names, the first and the second. The first name is the name of the genus, whereas the second is the name of the species. Second, the first name is the name of the genus name to which group of the organism belong, and it should begin in a capital letter. እንግዲህ የመጀመሪያው ስም የጂኒየሱ ስም ነው፣ በካፒታል ሌተር ይጀምራል። The second name in the name of the species to which the organism belong, it is written a smaller letter. እንግዲህ ስፔሺየሱ ደግሞ በስሞለር ሌተር ይጻፋል ይለናል። The scientific name must always be either written, underlined or printed in italic. እንግዲህ ሳይንቲፊክ ኔም በሚጻፍበት ጊዜ ወይ ኢታሊክ ሌተር መሆን መቻል አለበት ወይም ምን መደረግ አለበት? መሰመር መቻል አለበት ይለናል። እንግዲህ እነዚህ ሩሎች ናቸው። ለምሳሌ የሰው ልጅ ይሉት የሰው ልጅ ዘር አሁን ስያሜው ማን ነው ካል ሆሞ ሳፒየንስ ነው። ሆሞ ሳፒየንስ እዚህ ላይ በኢታሊክ ነው የተጻፈው። ኢታሊክ ያ ማለት የሆነ ጋደል ያለ አጻጻፍ ስታይል ማለት ነው ኢታሊክ ስንል፣ ወይም ደግሞ ተሰምሮበታል እዚህ ላይ ሆሞ ሳፒየንስ ብለን። ሂር ሆሞ ኤንድ ሳፒየንስ የሚል ስም ነው ያለው። ሆሞ ጂኒየሳችን ነው፣ ሳፒየንስ ደግሞ ስፒሺየሳችን ነው። ስለዚህ አሁን እዚህ ላይ ያለነው ሞደርን ሂውማን ቢንግ ከሳፒየንስ ዘር ነው የምንመደበው። ከሳፒየንስ ዘር። አሁን ስለ ኢቮሉሽን ስላልተማራችሁ ነው እንጂ ስለ ዝግመታዊ ለውጥ ወይም የሰው ልጅ እንዴት እንደመጣ ስላልተማራችሁ ነው እንጂ በርካታ የሰው ልጅ አመጣጥ ስቴፖች አሉ። ለምሳሌ አውስትራሎፒቲከስ፣ አፋርኒነስ፣ አፍሪካነስ፣ ኦኬ ዴን ኢሬክተስ። ለምሳሌ ሆሞ ኢሬክተስ የሚባል አለ፣ ሆሞ ሳፒየንስ። ሆሞ ሳፒየንስ የምንለው ሞደርን ሂውማን ቢንግ የምንለው ነው። ሆሞ ኢሬክተስ የምንለው ደግሞ ከሆሞ ሳፒየንስ በፊት የነበረ ሰው ነው። ሁለቱም ሳፒየንስም ኢሬክተስም ጂኒየሳቸው ሆሞ ነው። ነገር ግን አሁን በሳይንሱ ቅድም በተማርነው መሰረት ሳፒየንስ እና ኢሬክተስ ቢዳቀሉ ሰው የሚባል ነገር ላይ ፈጥሩ ይችላሉ አይነት ነው እንግዲህ አንደምተው። ስለዚህ እንዴት ነው የምናደርገው? ሁለት ስሞች ይዛል፣ the genus and the species። ዜን ኢታሊክ ወይም አንደርላይን መሆን መቻል አለበት። ኦኬ Similarly, the scientific name of some organism listed below in the table ይላል። እዚህ ቴብል ላይ የተሰጠውን ይዩት። ሳይንቲፊክ ኔማቸውን አፍሪካን ኤሌፋንት። እንግዲህ ይሄ እዚህ ላይ የተጠቀሰው ነገር ላቲን ነው፣ ለማንበብ ሊከብዳችሁ ይችላል። ሎክሶዶኖታፍሪካን አይታችሁታል። ሎክሶዶናታዳፍሪካን። ላዮን ደግሞ ፓንታራሊዮ። ጤፍ ደግሞ ራግሪዮስቴፍ። የምታዩት ነው፣ ረጃጅም ናቸው ቃላቶቹ። ዶሜስቲክ ካት ወይም ቤት ለማዳ ካት ስሟ ይሄ ነው። ስለዚህ እዚህ ላይ የተጠቀሱ እነዚህ እንደውም ቀላል የሚባሉት ናቸው። ከዚህ ውስብስብ የሆነና ረጅም ፊደል ያለው ስያሜ አለ።
የስያሜያቸውን ለምሳሌ ምንድነው ሳይንሳዊ ስያሜያቸው ነው። አሁን ኢራግሮስ ቴስቴፍ ሲል እዚህ ላይ በሌላ ስሙ ጤፍ ነው እንደማለት ነው። የሳይንቲፊክ ኔም ነው ከላቲን የመጣ ይሄ ደግሞ ኮመን ኔማቸው ነው ማለት። ስለዚህ እንደዛ አድርገን ስያሜ ልንሰጥ እንችላለን። An organism will always have only one scientific name even though they might have more than one common name. Before Linnaeus, the use of common name to refer to organisms caused a confusion because there were regional difference in this common name. አሁን እንግዲህ መረዳት ያለብን ነገር ሳይንሳዊ ስማቸውና ኮመን ኔም የምንለው ኮመን ኔም ከቦታ ቦታ ሊለያይ ይችላል። እንኳን ዓለም አይደለም በእኛ በኢትዮጵያ ምድርም የተለያየ ስያሜ ሊሰጥ ይችላል። ለምሳሌ ድመት በአማርኛ ነው ድመት፣ በትግረኛ ሌላ ስያሜ ሊሆን ይችላል፣ በኦሮምኛ ሌላ ስያሜ ሊሆን ይችላል፣ በወላይተኛ ሌላ ስያሜ ሊሆን ይችላል፣ በሲዳም በሌላ በየቋንቋው ሌላ ስያሜ ሊኖር ይችላል። ነገር ግን ኮመን ኔም ነው በቃ የትም ቦታ ተመሳሳይ ነው የትኛውም ቦታ። Because of the scientific name is internationally agreed and universal, it avoids the confusion of local violation in the common name. For instance, every biologist will understand that Feliscatus mean house cat እንደማለት ነው። Feliscatus ማለት የቤት ድመት እንደማለት ነው ወይም ለማዳ ምንላት ድመት ሳይንሳዊ ስሟ ነው። Without restoring to the Dukrani, no matter what language they speak. ስለዚህ የትኛውን ቋንቋ ተናገሩ Feliscatus ከተባለ የትኛውን ቦታ ድመት ነች አለቀ። ለምሳሌ እኛ ሰዎችን ውሰዱ። እኛ ሰዎች በአማርኛው ሰው፣ በእንግሊዘኛው human፣ በሌላ ቋንቋ ደግሞ ሌላ። ይህ እንግዲህ ኦሪጂናል የሆነ ኔሚንግ ሲስተም ነው ከቦታ ቦታ ይለያያል። በሳይንሳዊ ስም ስንሄድ ግን ኢንተርናሽናሊ አክሴፕት የተደረገው ስም ሆሞ ሳፒየንስ ነው። ሆሞ ሳፒየንስ ስንል የሰው ልጅ እንደማለት ነው በቃ። ሆሞ ሳፒየንስ ኢንተርናሽናሊ አግሪድ የተደረገ አክሴፕት የተደረገ ስም ነው ከቦታ ቦታ ሊለያይ የማይችል ማለት ነው። ስለዚህ በዛ ፎርም መረዳት ያስፈልጋል ማለት ነው። እዚህ ጋር ኬተርም አለ የረሳ ነው ማለት ነው። ታክሶኖሚ ማለት the science of classifying and naming organism ማለት ነው። ኦርጋኒዝሞችን ክላሲፋይ ማድረግና ስም መስጠት ማስቻል ነው ሳይንስ ነው። ክላሲፊኬሽን ደግሞ sorting things based on defined characteristics or criteria ይለናል። ክላሲፋይ የማድረግ ስራ ነው። ኖሜንክሌቸር ደግሞ ስያሜ መስጠት ነው። ጀነራ ስንል a group of closely related species በስፒሺየስ ወይም በዝርያ የሚቀራረቡ ሰዎች አካላትን ወይም ሊቪንግ ኦርጋኒዝምን ግሩፕ የማድረግ ስራ ነው ጎኖራ የምንለው። ስፒሺየስ የምንለው ደግሞ is a group of organisms that can reproduce to produce fertile offspring እርስ በርሳቸው ተዳቅለው ሌላ አዲስ ኦፍስፕሪንግ መፍጠር የሚችሉ ኦርጋኒዝሞች ስፒሺየስ እንላቸዋለን። Binomial system is an internationally agreed system in which the scientific name of an organism is made up to two parts showing the genus and species. Binomial system ነው እንግዲህ ዓለም አቀፋዊ እውቅና ያለው ተቀባይነት ያለው ወይም ስምምነት ያለው ኦርጋኒዝሞችን ስም የመስጠት ስራ ሲሆን ሁለት ፓርቶች አሉት። ያም ጂኒየሱና ስፔሺየሱን በአንድ ላይ አያይዞ የምንጠራበት ወይ ባይኖሚያል ሲስተም ኦፍ ኔሚንግ ኦርጋኒዝም እንለዋለን ማለት ነው። ስለዚህ እነዚህን ኬተርሞች በዚህ ወይ ማያዝ ትችላላችሁ ማለት ነው። ሰዓት ብዙ እየተጓዝን ነው። ቀጣይ የምናየው ክላስ ወይም የምንጀምረው ከየት ነው? ሄራርኪ ኢን ዘ ክላሲፊኬሽን ኦፍ ኦርጋኒዝም ኪንግደም ቱ ስፒሺስ በሚል ቶፒክ ፓርት 2 ላይ እንገናኛለን ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ሰብስክራይብ እያደረጋችሁ አብሮነታችሁን እንድትገልጹ በአክብሮት ጠይቃለሁ ማለት ነው። በቀጣይ ክላስ ከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ጊዜ ይሁንላችሁ። ባይ ባይ።